የኢትዮጵያን የሚመጥን በእውቀት የታነጸ ዘመናዊ ሰራዊት የመገንባቱ ስራ ተጠናክሮ ይቀጥላል ሲሉ የጦር ኃይሎች ኢታማጆር ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጅላ ተናገሩ። የኢፌደሪ መከላከያ ዋር ኮሌጅ በተለያዩ አጫጭር የትምህርት መርሃ ግብሮች ያሰለጠናቸውን ጀነራል መኮንኖችና ከፍተኛ መኮንኖች ዛሬ አስመርቀዋል። በምረቃው ላይ የጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ በህዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ኖጎ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኑን ጨምሮ ከፍተኛ መኮንኖችና ጥሪ የተደረገላቸው እንግዶች ተገኝተዋል። ጀነራል መኮንኖችና ከፍተኛ መኮንኖች የደህንነት መሰረታዊ ሀሳብ፣ ብሔራዊ ጥቅም፣ ብሔራዊ ስጋቶችና መልካም አጋጣሚዎች፣ የኢትዮጵያ የውጭ ጉዳይ ፖሊሲ ምልከታ፣ የጦርነት ንድፈ ሀሳብ እንዲሁም የህብረት ዘመቻ በሚሉና በሌሎች ጉዳዮች ዙሪያም ስልጠናዎችን ተከታትለዋል። የጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ እንደተናገሩት የኢትዮጵያ መከላከያ ሰራዊት በእውቀት የተገነባ ኢትዮጵያን የሚመጥን እንዲሆን የለውጥ እርምጃዎች እየተወሰዱ ነው። ለዚህም ይረዳ ዘንድ የ10 ዓመት የሪፎርም ስትራቴጂ ተቀይሶ እየተተገበረ ነው ያሉት ፊልድ ማርሻል ብርሃኑ የአቅም ግንባታ ስልጠናዎች ከስራዎች መካከል እንደሚገኝበትም አንስተዋል። ጦርነት ሳይንስ አካባቢያዊና ቀጠናዊ ጉዳዮችንም መገንዘብ እንደሚጠይቅም ገልጿል። ለዚህም ግንዛቤው የሰፋ የመከላከያ አመራር ማፍራት ይጠበቃል። በዚህ ላይም እየሰራን ነው ብለዋል። ኢትዮጵያን የሚመጥን ለኢትዮጵያ የሚሆን የሀገራችን አንድነት የሚጠብቅ ሉዓላዊነት የሚጠብቅ ወደ ነፈሰበት የማይነፍስ ከወገንተኛነት የጸዳ ሰራዊት እንገንባ ብለን መጀመሪያኑ ከጥዋቱ ባስቀመጥነው መሰረት ብዙ ነገር ነው ያስተካከልነው። አደራጀቱን አስተካክለናል። ካሪኩለሙን አስተካክለናል። አሰልጣኙን አስተካክለናል። አዳዲስ ፈጥረናል። እንዲጎራረስ አድርገናል። ቤዚክ ኮርስ ይወስዳል። አድቫንስ ኮርስ ያስፈልገዋል። አድቫንስ ኮርስ ማግኘት አለበት። ከዛ በኋላ ደግሞ ከፍተኛ ትምህርት ማግኘት አለበት። ከዛ በኋላ ደግሞ ስትራቴጂክ ትምህርት ማግኘት አለበት። እንዲህ ሲሆን የሰራዊቱ ቁመና ከላይ ከታች ጀምሮ እስከ ቶፕ ድረስ የሚያድግ ይሆናል። በእውቀት የሚመራ ተቋም ይሆናል። በእውቀት አገሩን የሚጠብቅ ይሆናል ብለን በዛ ሰርተናል። የኢፌዴሪ መከላከያ ዋር ኮሌጅ የኢትዮጵያን ብሔራዊ ጥቅም ለማስከበር የሚተጉ አመራሮችን ለማፍራት የጀመረውን ጥረት ማጠናከር አለበት ያሉት ፊልድ ማርሻል ብርሃኑ፣ ለዚህ ደግሞ በመሰረተ ልማትና በሰው ኃይል ራሱን የበለጠ ሊያጎለበት እንደሚገባም አጽንኦት ሰጥተዋል። ዛሬ ለምረቃ የበቁ ጀነራል መኮንኖችና ከፍተኛ መኮንኖች ሀገር ከነሱ ብዙ ስለምትጠብቅ በስልጠና ቆይታቸው የቀሰሙትን እውቀት በአግባቡ ስራ ላይ ሊያውሉ ይገባል ነው ያሉት። በየተመደባችሁበት ከፍተኛ ንቅናቄ እንጠብቃለን። በሁሉ መስክ በአስተሳሰብ ይሁን በአሰራር ይሁን በዲሲፕሊን ይሁን አዳዲስ ሀሳብ በማምጣት ይሁን አካባቢ በመቀየር ይሁን ሌላውን አሰባስቦ ዓለም ላይ ያለውን ቀጠና ላይ ያለውን አገራችን ላይ ያለውን ሪያሊቲ ማስረዳት ያስፈልጋል። የኢፌደሪ መከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጀነራል ቡልቲ ታደሰ በበኩላቸው ኮሌጁ ሰራዊቱን በማዘመን ሂደት በጥናትና ምርምር የሰው ኃይል በማብቃት ትምህርትና ስልጠና ላይ በትኩረት እየሰራ መሆኑን ገልጿል። በተለይም የኢትዮጵያ ወታደራዊ ታሪክና ፍልስፍና ዙሪያ ኮሌጁ ጥናትና ምርምር ማካሄዱን ጠቁመው ይህም ለሌሎች መከላከያ ኮሌጆች ጭምር የስልጠና ግብዓት መሆን የሚችል እንደሆነ አስረድተዋል። እንደ ዋና አዛዡ ገለጻ ኮሌጁ የስልጠና አቅሙን ለማሳደግም የስርዓተ ትምህርት ማሻሻዮች ያደረገ ሲሆን ከ6 በላይ ተቋማት ጋር በአጋርነት ለመስራት ስምምነት መፈራረሙንም አብራርተዋል። የኢትዮጵያ ወታደራዊ ፍልስፍና የጦርነት ታሪክን አጥንቶ ለወደፊቱ ለትምህርት እንዲሆን ምርምርና የልማት በኢትዮጵያ መከላከያ ሰራዊት ተሞክሮ የተገኙ ውጤቶችና ተግዳሮቶችን በዚህ መልኩ ተጠንቶ ለወደፊት ለትምህርት ግብዓት እና ለሌሎች ኮሌጆችም ለስልጠና እንደሚሆን ይጠበቃል። ኮሌጁ ለሀገራችንና ለተቋማችን ወሳኝ የሆኑ ስትራቴጂ ፖሊሲ አማራጮች፣ ወርክሾፖች፣ ፓናሎች፣ ኮንፈረንሶችን በማካሄድ እስካሁን ድረስ ከ6 በላይ የሚሆኑ ተቋማት ጋር የጋራ ኤምኦዩ በመፈራረም የመግቢያ ስምምነቶቹ መፈጸም የሚያስችሉ ስራዎቹን እየተሰራ ይገኛል። ኮሌጁ ከተቋሙ የተሰጡን ተግባራት ለመፈጸም የስልጠና ፕሮግራሞቹን በማሻሻል መስተማሪያ ሀንዳቶቹን በማዘጋጀት በመከለስ ወደ ሞጁራል ሲስተም በማሳደግ
ሰልጣኞቹ ዕውቀትና ችሎታቸው እንዲያድጉ የማቀድ የማደራጀት በውጤታማነት መምራት እንዲችሉ የመሪነት ብቃታቸው እንዲጠብቁ በጥብቅ የመማር ዘዴ ተከትሎ በማስተማር ላይ ይገኛል። ስልጣናውን ኮሰሩስ መካከል ብርጋዴር ጀነራል አምሳሉ ኩምሳ ለኢዚያ በሰጡት አስተያየት ስልጣናው የምንሰጠውን አመራር የበለጠ ውጤታማ የሚያደርግ ነው ብለዋል። አሁን ያለው ዓለማዊ ሁኔታ ተለዋዋጭና ኢተጋማች ከመሆኑ ጋር በተያያዘ ለዚህ ኢተጋማች በሆኑ ሁኔታዎች ውስጥ በተለይ ስትራቴጂክ አመራሩ በምን አይነት ስትራቴጂ ቀርጾ ሀገርን መከላከልና መታደግ ይቻላል የሚለውን አካባቢው ሁኔታ ማወቅ ከዛ በኋላ ደግሞ እንዴት ያንን ሁኔታ መከላከል ይቻላል የሚለውን ነገር በዝርዝር የተማርንበትና ወቀት ያገኘንበት ጊዜ ነው የነበረው። ኮሎኔል አብራ ድሪባ በበኩላቸው በስልጣናው የቀመስነውን ወቀት ከነበረን ጋር አዋሃደን ግዳጆችን በተሻለ ብቃት ለመፈጸም ተዘጋጅተናል ብለዋል። በፊት ከነበረን ወቀት ጋራ በመደመር ከዚህ በኋላ ለሚመጡ አገር ለሚሰጠን ግዳጅ በብቃት ለመወጣት በውቀት ላይ ተመሰረተ ስራ ለመስራት ብዙ ውቀት አግንተናል ማለት ይቻላል። የጦር ኃይሎች ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በመረቃ ስነ ስርዓቱ ላይ ከተገኙ የክብር እንግዶች ጋር በጋራ በመሆን በዋር ኮሌጅ ግቢ ውስጥ የተገነባውን የከርሰ ምድር ውሃ ፕሮጀክት መርቀዋል። በዋር ኮሌጅ ግቢ ውስጥ ያሉ መሰረተ ልማቶች፣ የስልጠና ማዕከላትና ኮሌጁ የሚሰጣቸው አገልግሎቶችም በዚህ ጉዜ ተጎብኝተዋል።